ሚያዚያ 30 ረቡዕ ትንሳኤ ቀን 4 አየ አመነ ተንሳላችሁ ለሲበራችሁ ከዚህም ጋር አስታረቃችሁ ሰው መቃብሩ ተነሳለ በዚያን ጊዜ አስቀድሞ ወደ መቃብር የመጣው ሌላው ደቀ መዝሙር ደግሞ ገባ። አየም አመነም ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፍ ቃል ገና አላወቁም ነበርና። ማርያም የገጠማትን በሩጫ በድንጋጤም ለወዳጆቿ ነገረች። አንደኛቸው ሲሮጡ ሌላኛቸው ሲደርሱ በየእርምጃቸው ሁሉ አንዱ ተጨማሪ እርምጃ እንዲሄድ ምክንያት ሲሆኑ ይታያል። መድረሻቸው ግን ማመን ነው። በክርስትና የመጨረሻው አስፈላጊ ደረጃ እምነት ነው። በኢየሱስ ትንሣኤ፣ በእግዚአብሔር ታላቅነት፣ በሞት መሸነፍ የሚያምን እምነት። የሚሰበከውም ይህ እምነት ነው። ይህ የእግዚአብሔር ልጅ ኢየሱስ ሕያው መሆን አብ የልጁን የማዳን ሥራ የሚያጸድቅበት ነው። ኢየሱስ ያስተማረውን ያደረገውን ሁሉ የእግዚአብሔር የአብ ፍቃድ ነበር። ጓደኞቼ፣ ወደ ኢየሱስ አንድ እርምጃ እንድጠጋ፣ በእምነቴ እንዳድግ፣ እንድሮጥ፣ ወደ መቃብር እንድገባ፣ የተከፈነበትን እንዳይ፣ እንዳምን የሚያግዙኝ እንዲሆኑ ፈልጋለሁ። እኔ ለሌሎች በዙሪያ ይላሉ ወደ ኢየሱስ እንዲሮጡ፣ ወደ መቃብር እንዲገቡ፣ የተከፈነበትን እንዲያዩ እና እንዲያምኑ እንዳግዛቸው ፈልጋለሁ። ማመን ፈልጋለሁ። አንተ አምላኬ በምድር ችግር፣ መስቀል፣ መቃብር ከሚሆኑ ነገሮች ሁሉ በላይ መሆንህን ማመን ፈልጋለሁ። ከፍ ብለው የሚሰሙ የጦር፣ የእጦት፣ የበሽታ፣ የድንቁርና ድምጾች ሁሉ በአንተ አሸናፊነት ዝም እንዳሰኛቸው ፈልጋለሁ። ኢየሱስ የእግዚአብሔር የማዳን ኃይል የለም የሚሉ ተስፋ አስቆራጭ ድምጾችን ሁሉ በሕያውነትህ ምስክርነትህ እንድሽራቸው ፈልጋለሁ። ሕይወቴ ቸርነትን፣ ታላቅነትን፣ ይቅር ባይነትን የሚመሰክር እንዲሆን እኔም ቸርና ይቅር ባይ ሆኜ የአንተ ልጅ መሆንን ማሳየት ፈልጋለሁ። አግዘኝ።
ጸሎት። እግዚአብሔር አባቴ ሆይ ስለ ስጦታዎች ሁሉ አመሰግንሃለሁ። በህልውና እምነቴን እንድትጨምርልኝ ለምንሃለሁ። አለማመኔን ሁሉ አስወግድልኝ። እውነት እና ህይወት በሆነው በልጅህ በጌታ በኢየሱስ ክርስቶስ ዳግም ህይወት ሰጥተኸኛልና በመንፈስ ቅዱስህ ሁሉን ማስተዋል እንዲሆንልኝ ዘንድ አሜን። Sai nega, Petrus Johannes, Tennis Swan nega.